جادا سرقت جادا قبتها شو قل قلتشو قتتها شو لايتوب حزب جلسي ما أمس قلت سبب شنو موجن زمل السؤال. ونتم هكالة كتاتنا المنغستانة. بزي بيتشا كبابيو بيتشا تدعني تاني من كارو سايحون كاركون متو يمي أي أكالة يملاونا كر تلقو سبب تكان زبون. سالا سابرنا أبابر يعازنا بار. سمونو يوانزوها. أهون جيني يتشالة يمت أيالو بتأم لو تشالو. وهاو دمو يتستكا كليال بتأم. متأمنوا بإثيوبيا تلفزيون ميا مسجنا. بدأ روزون ترجمة تمام بنسومات وها بروجكت لاي يتايو بلشوا أسرع روش يإثيوبيا تلفزيون عينا تني مرمراز جديد يكاتي تلت شاسرة رتامة تمرت يوهاتم بمرز يمرمرا برنامج سرتو لسرج إتماب كاتو عايزنا جم. أنا زت أني ما تيجالو كزت أني ما تيسكون وها تشجرن ويعلنوا. كورس برشة كورس بيت وها على تكم. مسام بلشة مسام وها لتكم وين خالد خالد أكمل خالد سو يلا سو كنا خالد نقصه هذا تلو بادو إنجرام دابون بلتو يا دانين جو وها سو يتا تايدن لهم ثري جاس بدي مرور زت أي ميلين أرات متوصل ساشي أمزمة أنا كان 56 سنتيم أدراشا يتا جابا بدا أدراشات أفتا أتنا كنتي باهوناو أرسو سياقوت ميكناون نجاريلا على كمان يوها شجر منجست إنيان بردان نو قد ليلا إنيان من نارا قونا غير يلا إيهن لينيا عايتو تورو وها بعفات أين كموتم كبشتم إنيان إنديادن منجست يراسون بكل ربرب بيارك تورونو بزاريو عينات چنزق جيت بكتما وها غير قلو صفت بيتوست ينبرو بلشوا سراروش من ماستقاكي اتدرق باچو يميلوت اياك يو چانستن دا قمل كتادرقنال عينات چن يمر مرازق جيت كاان دامت بوالام دا قمل كتادرق باتكزيم بكتما ينبرو ينس اومتت وها سرجت أمنا كان برو مت أن نعم الشاشال ياسا يمهنون نواريو تشو إنا كرالوم إرمو بتعام تجر درادان نبار عندي توتالوها سلاسة برنا أبابر يغزا نبار سمونو يوانزوها أهون جيني يتشال يمت أيالو بتعام لو تشالو بتعام يتشال لو تشالو مالت تشالا إني أهوني راسي يجوت سامنت بار مولا سوستي جزي وها ممتات مالت بقا كرو أرفنا المالت تشالا هاتين نونا بيني بتأم مته دوتش يشوف وغنا بتكتور ديت باب هري هاتا لوتش دربنا شميد دابروا بتأيدو كأمت بفيت كفتني يا خواتش قرنا بربن أهون جن يا غلو تشجرتك أرفولن بيا بيتاتشن بالو يا خوا مسمرج نسقو هاي تتنو وهاي ميت أفو ما براسي قرط بتشانو عند الرؤيا وراجوهان تتم بتأم نامس هجنا لين هواسين وقلو أتاسبا وبنو هاتسان راسو أتاسبا وتشد هاتسان كما براتين كتما لعامتات يزلق او يوها تشجر بزلاك انت لمفتات ياسجلال يتبعللت يوها بروجكت قنباتام يمات اناقك عم ارافلاي مدرسو عيناتشن يتملك كتاتشو يقنباتا هيدتوش ياسا يالوم اتك علي ترچ علي يالون يوهاون تشجر لمفتات بفدرالنا بكل منغست يزون منغست مالي كتما منغست عند لي توابرو ياسرو يالو تلك بروجكت هلا 35 مليون يميفاج بروجكت نو عند غورغادو كغورغاد كاستاديوم جمرو 2000 متر كوف لا يالو اسك ذا درس يالو ي دي سي اي انستاليشن القوال اوفر اول كلهم بوتا لي ايي بروجكتو فانكشن ميهولو بزي عامت مجرشا كبابي مولو بمولو كونتراكتوروم لماسركب كونسلتانتوم اندزا ياريتي نو يالو بزي عامت مجرشا 15 مجرشا كبابي لماسركب نو انغدي غيب تصلو يتسرّع له.
ያነጋገርናቸው የከተማዋ ነዋሪዎችም የሚመለከተው አካል ለጉዳዩ ትኩረት ሰጥቶ ችግሩን ለመቅረፍ እየሰራ መሆኑን ተስፋ እንዲሰንቁ እንዳደረጋቸው ይገልጻሉ። ይሄ ፕሮጀክቱ በጣም ደስ የሚል ነው። ምክንያቱም የክልሉ መንግስት የፌደራል መንግስት አብሮም እንደገና ተመጥቶ መሰረት ድንጋይ ካደረገ ጀምሮ እነሱ እየተረባረቡ ናቸው፣ እየሰሩ ናቸው። ፕሮጀክቱ ተጀምሮ ሊጠናቀቅ ነው። ጥሩ ነው ስራው። በጣም ተግባራዊ የሆነ ነው። ወደ 2-3 ስቴፕ ወደ ላይ ከፍ ብሎ ነው። 24 ሰዓት ውሃ ተጠቃሚዎች እንሆናለን ብዬ ተስፋ አደርጋለሁ። ዋና ዋና መስመሮቹ ውሃው መስመሮቹ የተዘረጋ ያሉበትና ውስጥ ለውስጥ መስመሮቹ የተዘረጉ ያለበት ሁኔታ ስላለ መንግስትም የተርጫ ውሃ ችግር ከዛ በኋላ ለመፍታት ያደረገው ጥረት በጣም ከፍተኛ ነው። ደግሞ የዞንም የክልሉም የፌደራል መንግስትም በየቀኑ ፕሮግረሱን እየተከታተለ ስለሆነ ከዚህ በፊት እንደሆነው አይሆንም። ይሄ ትልቅ ተስፋ ያለ ፕሮጀክት ነው። ያየነው ስለሆነ በቅርብ ጊዜ ውሃ ለዚህ ለከተማ ማህበረሰብ ላሉት ተቋማት ሁሉ የሚደርስበት ሁኔታ እናመቻቻለን። በትግስት ጠብቁ የሚል መልእክት ለማስተላለፍ ነው። ሌላው ባለፈው ዓመት የተመለከትነው ለውሃ መስመር ማዛወሪያ የተከፈለም የካሳ ገንዘብ የት እንደገባም የሚያትተው ዘገባ ነው። በ2010 ዓ.ም የፌዴራል መንገዶች ባለስልጣን በከተማዋ የመንገድ ስራ ሲያከናውን ለውሃ መስመር ማዛወሪያ 6.4 ሚሊዮን ብር ካሳ የከፈለ ቢሆንም ገንዘቡ የት እንደገባም ለምን አገልግሎት እንደዋለም የማይታወቅ መሆኑን ታርጫ ከተማ ምክር ቤት ለሚመለከታቸው አካላት በተለያዩ አመታት ገንዘቡ አፋልጉኝ ሲል መቆየቱ የሚታወስ ነው። ከዞን ትምህርት መምሪያ እስከ ቴሌት ድረስ 3,002,650 ብር በተጨማሪ ተከፍሏል። በድምሩ 9,460,590 ብር ከ56 ሳንቲም በልማት ላይ ሊውል የሚገባው አድራሻው ስላልታወቀ አድራሻው እንዲታወቅና ትክክለኛ የሆነው በእናንተ በኩል በሚመለከተው አካል ኦዲት ተደርጎ ለተርጫ ህዝብ እና ለተርጫ ህብረተሰብ ሊገለጽ ይገባል የሚል ባይ ነኝ። የኢትዮጵያ ቴሌቪዥን ምርመራ ክፍል ለማጣራት ባደረገው ጥረት የኢትዮጵያ መንገዶች ባለስልጣን በታርጫ ከተማ አስተዳደር የካቲት 7 ቀን 2009 ዓ.ም በቀረበ ጥያቄ ለታርጫ ከተማ አስተዳደር የውሃ አገልግሎት ቦርድ የሂሳብ ቁጥር በኢትዮጵያ ንግድ ባንክ ሰንጋ ተራ ቅርንጫፍ 6.4 ሚሊዮን ብር ነሐሴ 17 ቀን 2009 ዓ.ም ገንዘቡ ገቢ መደረጉ በሰነድ ያጣራ ቢሆንም ገንዘቡ ለታለመለት ዓላማ መዋሉንና አለመዋሉን የሚያረጋግጥ የሰነድና የቃል ማስረጃም ማግኘት እንዳልተቻለም ከአንድ ዓመት በፊት መጥቀሳችን አይዘነጋም። 4 ሚሊዮን ብር ወጪ ተደርጓል። ይሄ ወጪ የተደረገው በቼክ ነው። የቼክ ቁጥሩ አለ እዚህ ጋር እና በቼክ ቁጥር ከወጣ በኋላ እንደገና ደግሞ ትራንስፈር ተደርጎ አሁንም 2 ሚሊዮን ብር ወጥቷል። 4 ሲደመር 2 = 6 ሚሊዮን ብር። አሁንም ትንሽ ከቆየ በኋላ 450,000 ወጪ ተደርጓል። ይሄ ሁሉ የተከናወነው በቼክ ተጽፎ ነው። ስለዚህ እዚህ ላይ ከንቲባ ሆነው እርሶ ሳያቁት የሚከናወን ነገር የለም። ከንቲባው እንዴት መራ እንዴት አዘዘ አላቅም። ምክንያቱም እኔ ክስተቱ ካለፈ በኋላ ነው እንዳደረኩት። ግን ህዝብ ስለምጠይቀን እያንዳንዷን ወጪ ወይ ስራው ተሰርቶ የሚታይ ነገር የለም። ከተማ ውስጥ ወይ ገንዘቡ እዚህ ባንክ ላይ አለ ተብሎ የተባለ ነገር የለም። ሶ ለህዝብ ይፋ ለማድረግ በሄድንበት የገጠመን ክስተት ነው። ስለዚህ 4 ሚሊዮን ወጣ፣ 3 ሚሊዮን፣ 2 ሚሊዮን ገብቷል ወጥቷል፣ ግን የወጣው የት ሄደ የሚለውን ነው አሁን ለማጣራት ሄደን ያልተሳካልን እንጂ በቼክም በምንም ወጥቷል ገንዘብ። ይሄን እኮ ተቋሙ ያረጋግጥልናል፣ የመሩ ሰዎች ያረጋግጥልናል። ተጠርተው መጥተው እነሱ ሊተባበሯቸው አልቻሉ፣ ሊተባበሩን አልቻሉ። 6.4 ሚሊዮን ብር የት እንደገባ በማን እንደወጣ እስካሁን አልታወቀም ብሎ ምክር ቤቱ በተደጋጋሚ ሲናገር ነበረ። መረጃዎቹም ለእናንተም ግልባጭ ያደርጋል። እናንተም ለከተማ ትጠይቃላችሁ፣ ለዞን ትጠይቃላችሁ፣ እየተጠያየቃችሁ ነው እዚህ የደረሰው እና ይሄ እንዴት ግልጽነት የጎደለው አሰራር ሊሄድ ቻለ ነው? 6 ሚሊዮኑ ስራ ላይ ውሏል፣ ራሱ ስራ ላይ ግን ከኋላ የመጣው አልዋለም። ምክንያቱም 6 ሚሊዮኑ የተገዛው ስቶር ላይ ያለው እቃዎች በአጠቃላይ የዛ ብር ነው የመጣው። ቢያንስ ወደ 2-3 ሚሊዮን ምናምን ጨረታ ወጥቶ እቃ መጥቷል፣ ስራ ላይ ውሏል።
ሞተሮችም ሌላም የሚያስፈልጉ ግባቶችም ላፕቶፖችም ኮምፒውተሮችም ሁሉ ተገዝቷል በዛ ብር ላይ ስለዚህ ማረጋጋጫ አለውት አዎ ማረጋጋጫለኝ በርግጥ እኔ ቀድሜ ያልኩ 6 ሚሊዮን ተሰራው ስርቶር ሚለው ያው ስራ ለሰራን እንጂ 6 ሚሊዮኑ ዛሬ ወራ ሳይሆን ለኔ የሰጠኝ ተገዝቶ ማስረቢቱ ባቀረበው መሰረት ከዚህ እስከ ከዚህ ይሄ መስመሩን ዝርጋ በሙሉ እነሱ በሰጡት ማለት እንትን ማስራል መሰረት ዝርጋታ አደረግናል እንጂ መረጃ የለም 6 ሚሊዮኑ ስራ ላይ ዋለ አልዋለ መረጃ የለም እና ደግሞ ለደሞዝም ውሏል ያልከኝ ነገር ነበር የደሞዝ የዋለበትስ መረጃ አለ የለኝም እሱ አሁንም ቢሆን የት እንደደረሰ መጨረሻው አለመታወቁ አዲሱ ከንቲባም ይናገራሉ እነዚህ ለሪሎኬሽን ተብሎ የተከፈለው ገንዘብ በርግጥ በተባለው ጊዜ ለታለመለት አላማ እንዳልዋለ ህዝቡም ሲያነሳ ነበርና ከዚህ መነሻ ኦዲት ይደረግ ሰዎች ብሎ እንድነሳሱ ካደረጋቸው ምክንያቶች አንዱ እሱ ያው የኦዲት ግኝቱ ይሄንን አሳይቷል ነገር ግን የውሃ መስመር ሪሎኬሽን ስራ በአብዛኛው ተሰርቷል አሁን የከተማው ውስጥ ለውስጥ ለአስፋልት ስራ ተብሎ የተነሳ መስመር ነው እሱ መስመር ይነሳል ተብሎ ነው ለዛ ለሪሎኬሽኑ ስራ ነው እንትኑ ያ ክፍያ የተከፈለው አሁን ግን ውሃ አገልግሎቱ የሪሎኬሽን ስራ እየሰራ ነው ከዛ በፊት የነበረው ገንዘብ ግን ተመላሽ አልተደረገም ከዛ በፊት ያለውን የሚያሳይ መረጃ እኔ አላገኘሁበት ከዚሁ መነሻ ይሄንን የባከነውን ሀብት ለማሰባሰብ ነው እኛ እንደ መንግስት ጥረት ያደረግን ያለ ነው ስለዚህ የህግ ውሳኔ መጨረሻው አልታወቀም ሂደት ላይ ነው ያለው ይሄ ሂደቱ ሲጠናቀቅ የመጨረሻውን ሪፖርት በጋራ ምን አይሆነም ነው የመንግስትና የህዝብ ሀብት ለግል ጥቅማቸው ያዋሉ ግለሰቦች በህግ ተጠያቂ አለመደረጋቸው የውሃ አገልግሎት ጽፈት ቤት ኦዲት ተደርጎ እንደማያውቅ ለከተማዋ ከንቲባም ይህንን ጥያቄ ከአንድ አመት በፊት ማንሳታችን አይዘነጋም ከመስከረም 32007 እስካሁን እኔና እርሶ እስክናወራ ድረስ ኦዲት አልተደረገም ለምንድን ነው ኦዲት እስካሁን ያልተደረገው መርግጥ ተርጫ ከተማ ነዋሪ መስርታዊ ጥያቄ ነው እሱ እንዳልኩት ነው ያው የዝብም ጥያቄ ነው የኛም ጥያቄ ነው ይጣጣተናል ምክንያቱም የዝብ ግልጽነት ይፈልጋል ስለሚታወቅ አንደኛ ምን ተሰራበት የሚለውን ማሳየት የሚቻልበት እዚህ ጋር አርፏል እዚህ ጋር ተከናውኗል የሚያስብል ፊዚካል አፈጻጸም የለም ሰው የት ነው የሄደው ምንድን ነው የሆነው የምንም በትክክል ማብራር መቻል አለብን ይሄ ሊሆን የሚችለው አንድና አንድ የኦዲት ውጤቱ ሲገኝ ነው ስለዚህ ያልተመለሰ ጥያቄ እስካለ ድረስ ኦዲት መደረግ እንዳለበት አምነን ተቀብለናል አስደርገናልም ግን የታማኝነት ችግር ስለሆነ የህዝብን ጥያቄ ባልጠራ ባልገባን ባላመንበት ኦዲት ተደርጓል ብለን የኦዲት ውጤቱን ለህዝብ ማቅረብ እስካልቻልን ድረስ እንደገና መታየት አለበት የሚለውን ነው የወሰድነው ታማኝ በሆነ ኦዲተር ኤክስተርናል ቢመጣ እንዲያይለ ለምንድን ነው እስካሁን ኦዲት ተደርጎ ማያውቀው በ2006 ላይ ኦዲት ተደርጎ ምንም ግኝት አልተገኘም 2007 ጀምሮ 2007 2008 2009 ላይ ውሃታ ነበረበት እስከ ድረስ ያ እንትኑ ቤቱ ታሽጎ ነው ያለው ምንም መረጃ መውሰድ አልቻለም ምክንያቱም በግርግር ምክንያት ቤቱም ተጋጥሏል መረጃው ሁሉ ወጥቷል የታርጫ ከተማ አስተዳደር ከንቲባ ጽፈት ቤት የታርጫ ከተማ ውሃ አገልግሎት ጽፈት ቤት የመቆጣጠር ስልጣን ያለው ቢሆንም በውሃ አገልግሎት ጽፈት ቤቱ የተፈጸመው ብልሹ አሰራሮች ማስተካከል ሲገባው የእርምት እርምጃ ለመውሰዱ ከአንድ አመት በፊት መጥቀሳችን የሚታወስ ነው ከአንድ አመት በኋላ ምን ማስተካከያ ተደረገበት ስንል ለከንቲባው ጽፈት ቤት ዳግም ጥያቄ አንስተናል ቃለ መጠይቅ ባደረግን ጊዜ ኦዲት አናስደረግን በሚል ከመስከረም 2007 ዓመተ ምህረት እስከ 2014 ዓመተ ምህረት የውሃ ቦርድ ጽፈት ቤት ኦዲት አልተደረገም ነበር ይሄንን ደግሞ ለእናንተ ለከንቲባ ጽፈት ቤትም ኦዲት ለማስደረግ ደብዳቤ ስትጽፉም ኦዲት ተደርጎ እንዳልነበረ በጣም ከቁጥጥራችሁ ውጪ እንደነበረ ነው ቃለ መጠይቅ ባደረኩበት ጊዜ የተገነዘብኩትና ከዛ በኋላ ምንድነው የሆነው ከፕሮግራሙ ስርጭት በኋላ
እንግዲህ ኦዲት እንዲደረግ ነው ያንንም ሲነሳ ነበር መጠየቂያ የሚገባቸው አካላት ይጠየቁ ይባከነው የህዝብ ሀብት ይመለስ የሚል ነው የህዝብም ጥያቄ የነበረው ከዚህ መነሻ ከፕሮግራም በኋላ የከተማ መንግስት ለዞን መንግስት ደብዳቤ ጽፏል የዞን መንግስትም ለክልል መንግስት የክልል መንግስት ለክልል ዋና ኦዲተር መስሪያ ቤት ይሄ የውሃ አገልግሎት ጽህፈት ቤት ኦዲት እንዲደረግ ደብዳቤ ጽፏል በዛ መሰረት ከ2009 እስከ 2013 ድረስ የውሃ አገልግሎት የፋይናንሻል አፈጻጸም ኦዲት እንዲደረግ ትዕዛዝ ተሰጥቷል የክልሉ ዋና ኦዲተር መስሪያ ቤትም ሰፊ ጊዜ ወስዶ መጥቶ ኦዲት አድርጓል በኦዲት ሂደት ላይ ኦዲት አናስተረግም ኦዲት ለኦዲትም መረጃ አንሰጥም ያሉ አካላት በወቅቱ እንደነበረና በነዛም ላይ መንግስት የራሱን ምርጫ ወስደው ነገር ግን ሰዎቹ ኦዲት እንደተደረጉ ነው መረጃው ያለኝ የኦዲት ውጤቱ ምንድነው የሚያሳየው ውጤቱ አጠቃላይ ኦዲት ሪፖርትም ደርሶናል በዚህ ኦዲት ሪፖርት ላይ ካየነው መነሻ ወደ 1,774,117 ብር ነው በሁሉም ሰዎች ላይ የተገኘባቸው የየግለሰቦቹ ምን ያህል ገንዘብ እንዳጎደሉ በምን ያህል ገንዘብ እንደሚጠየቁም የተዘረዘረ ነገር የክልሉ ዋና ኦዲተር መስሪያ ቤት የሰጠው መረጃ አለ ተጠየቁ አካላትም አሉ ብለውኛል በህግ የተጠየቁት አካላት ይሄንን በ6.4 ሚሊዮን ብር ነው የተጠየቁት ወይስ ኦዲት አናስደርግም ስላሉ ነው እስኪ ይሄንን ግልጽ ያርኩልኝ የተጠየቁት ኦዲት አናስደርግም በሚለው ነው እንጂ ህግ ጥላሰ የቆዩት በኦዲት ውጤት መሰረት አይደለም ተገናኘንበት ጊዜ እርሶ እንግዲህ የውሃና ፍሳሽ አገልግሎት ስራ አስኪያጅ ሆነው ቢሮ እንኳን መግባት አልቻሉም ምክንያቱ ታሽገው ነበር ክፍሎቹና ከዛ በኋላ ምንድነው የሆነው? በርግጥ በጊዜው ብዙ በርካታ ክፍሎች በፕሮግራሙ እንደቀረበው ታሽገው ነበር የነበሩት በርካታ ይፋብ ሰነዶችንም ወደ ኋላ መመልከት አልቻልንም ነበር እና ከዚህ ፕሮግራም በኋላ ክልሉም ትኩረት አድርጎ ነበር ዞን ላይ የሚፈጠረው ከፍተኛ መነቃቃት ነበርና ከዚህ መነሻ የዋና ኦዲተር መስሪያ ቤት የክልል ኦዲተር መስሪያ ቤት መጥተው ኦዲት እንዲደረግ በሪሶርስ አደረም በኩል ስራ ተሰርቷል እነሱ መጥተው ሰዎች ኦዲት መደረግ የነበረባቸው ከቢሮ ወጥተው ሌላ ቢሮ የገቡ ከስራ የተሰናበቱ ሌላም እርግጥ አግኝተው የሄዱ ሰዎች ነበሩ እነሱም ካሉበት ተጠርተው መጥተው ኦዲት እንዲደረጉ ሆኗል በዛ አጋጣሚ በፊት የተቀመጡ ኦዲት አይደረጉም የተባሉ ፋይሎች ወጥተው እዛ የነበሩ ነገሮች ሲታዩ በርግጥ ኦዲት የሚደረግ ፋይል ነበር በዛ ምክንያት ኦዲት ተሰርተው በሮች ተከፍተውልን እኛም በሩን ቢሮን ወደ መጠቀም ገባን ሌላው መንግስት ያዘው ጉዳይ ነው ያው እየመለሱ ያሉ ሰዎች አሉ ግን አልተመለሰ ያለ ክስ ደት ላይ ያለ ግን በርካታ የሚባል ገንዘብ በርካታ የሚባል ጉድለት ታይቷል እሱ እንግዲህ በመንግስት አሰራር በፍርድ ቤት ተይዞ ነው ያለው በፍትህ ተቋም የተያዙ ጉዳዮች እንዳሉ ሆኖ እኛ ግን ክፍሉ እንድንጠቀም ሆኗል ፋይሎችን ማግኝተን በትክክል የሂሳብ ሰነዶች ተደራጅተው እንዲቀመጡ ሆኗል በከተማ ዋና ፍሳሽ አገልግሎት ጽፈት ቤት የታዩ ብልሹ አሰራሮች ኃላፊነታቸውን ያልተወጡ የሥራ ኃላፊዎች እንዲሁም ባለሙያዎች የሂሳብ ምርመራ ተደርጎ አጥፊዎች በሕግ ሊጠየቁ ይገባል ብለን በምርመራ ዘገባችን ከአንድ ዓመት በፊት ማመላከታችን የሚታወስ ነው። የኢትዮጵያ ቴሌቪዥን የምርመራ ክፍል ዳግም ምልከታ ባደረገበት ወቅት የዞኑና የከተማው አስተዳደር ለጉዳዩ ትኩረት በመስጠት ኃላፊነታቸውን ያልተወጡ አካላት በሕግ እንዲጠየቁ ተደርገዋል ሲሉ ይናገራሉ። የመንግስትን የፋይናንስ አሰራር ስርዓትን ባልተከተለ ሁኔታ አበል ለተቀበሉ ግዢ የፈጸሙ ለጉልበት የሰራተኛ ተብሎ የወጣው ኢቭን የመንግስትን አሰራር ባልጠበቀ ሁኔታ ትዕዛዝ ሰጡ የመንግስት ሹመኞች ጭምር ተጠያቂ የሚሆኑበት አግባብ ተመቻችቷል። ለጉድለቱ ያንን ሴክተር የመሩቱ 11 ሰዎች ከባለሙያ ጋር ተደምሮ ክስ ለናቸው። 5 ግለሰቦች ደግሞ ገንዘብ መልሰዋል። የታየባቸውን ጉዳት መልሶ ተብሎ መልሰዋልና እንዳጠቃላይ ያው የእናንተ የምርመራ ስራ በጣም ጥሩ ነገር ነው ያስገኘም። መጀመሪያ ያው አይናችን ፕሮግራም ለታርጫ እና ዳውሮ ዞን ታርጫ ከተማ ህዝብ ተጠቃሚ እንደሆነ አድርጓል ብዬ አስባለሁ። ምክንያቱም ፕሮግራሙ መሰረት አድርጎ አጋልጦ
ያለውን ብልሹ አሰራርን ስተትን አጋልጦ ለህዝብ በማጋለጡ ምክንያት መንግስትም ትኩረት ሰጥቷል። በዛ ዙሪያ ላይ ትኩረት ሰጥቶ የፋይናንሲንግ ስካሴ ልዩ ኦዲተር እንዲገባ አድርጎ ሙሉ ከ2009 እስከ 2013 ድረስ ያለውን የታርጫ ከተማ ውሃ አገልግሎት ላይ ኦዲት እንዲሰራ ተደርጓል። ኦዲት እንደሰራ ተደርጎ ኦዲት ግኝት ደርሶናል አይተናል። በኦዲት ግኝት ደግሞ የተረጋገጠው ለኛ ያቀረበው 2 ሚሊዮን ወደ 967 502 ብር አካባቢ በኦዲት ግኝት በጉድለት ቢያላግባብ የተበላ ያሰራር ብልሽቶችን ጀምር ኦዲት ማሰሻ ላይ አክሎ ኦዲት ግኝቱ ደርሶናል። ስለዚህ ፕሮግራሙ የእናንተ ፕሮግራሙ አጠቃላይ ያው ጥሩ ነገር እንዳለና ግፍት አድርጎ መንግስትም ትኩረት እንዲሰጥ አድርጓል። ይሄንን ከተመለከታችሁ ህግ ለማስከበር ተጠያቂነት ለማስፈን የእናንተ የዞኑ ፍትህ መምሪያ ፕሮግራሙ ከተመለከተ በኋላ ምንድነው ያደረገው? ምን ፍትህ አሰጣችሁ? በዚህ አገልግሎት ህዝብና መንግስት አገልግሎት ላይ አሰራር ስህተት የተፈጠሩ ሰዎችን ለህግ የማቅረብ የህግ በላይነትን ከማስከበር አኳያ ብዙ ሄደናል። ብዙ ነው የሄደነው። ተጠያቂ እንደሆኑ አድርገናል። አጠቃላይ መጀመሪያ ወደ አራት ሰዎች መጀመሪያ ለኦዲት ምንብተኛ በመሆናቸው ክስ ተመሰረተባቸው ፍርድ ውሳኔ አግኝቶ ማረሚያ ቤት ናቸው ያሉት። እያንዳንዳቸው 5 አመት ፍርድ ውሳኔ ተሰጥቶባቸዋል። ከዛ ውጪ ኃላፊነት ያላቸው ሰዎች ምክንያቱም በማዘዝ በማጽደቅና በመክፈል ለዚህ ብልሽት ያደረጉ ሰዎች እንጨምሮ ማረሚያ ቤት የነበሩትም ያው ሂሳብ ሰራተኞች ናቸው። አንድ ላይ በ11 ሰዎች ላይ ክስ ተመሰርቶባቸው በአሁን ሰዓት ፍርድ ቤት ላይ በቀጠሮ ላይ ናቸው ያሉት። የታርጫ ከተማ ዋና ፍሳሽ አገልግሎት ጽፈት ቤት ሰራተኞች ሆነው ምንም ስራ ሳይሰራም በተከታታይ ወራት የማይገባቸውን አብል ይወሰዱ ባለሙያዎችና የሥራ ኃላፊዎች መኖራቸው እንዲሁም ከደንበኞች የተሰበሰበ ገንዘብ ወደ መንግስት ካዝና መግባት ሲገባው ለግል ጥቅማቸው ያዋሉ ሰራተኞች መኖራቸው አይናችን ከአመት በፊት ማጋለጡ የሚታወስ ነው። ከአንድ አመት በኋላ ይህንን ምላሽ ማግኘቱ የስራ ኃላፊዎቹ ይናገራሉ። ከዚህ ኦዲት ግኝት እንደምናየው ከሆነ ለጉልበት ሰራተኛ ተከፍሏል ብሎ ብዙ ገንዘብ የተወዳደቀበት ሁኔታ አለ። ያላገባብ አበል የተበላ ሁኔታ አለ። እነዚህ ስራዎች ኦዲት ግኝቱን በምናይበት ጊዜ ለውሃ አገልግሎት ለውሃ ስራ እንደተሰራ ተደርጎ ነው የተቀመጠው። ግን ህዝቡ ውሃ አላገኘም። ህዝብ የውሃ ተጠቃሚ አልሆነም። በኢዳ አስመላሽ ግብረ ኃይል ተመለሰ ያለ ፍርድ ቤት ይዘው በህግ ጥላ ስር መንግስት ካደረጋቸው በኋላ ገቢ ያደረጉ አካላትም አሉ። ወደ 41192 ብር ገቢ ሆኗል። ሌላው በሙሉ በህግ አግባብ ሂደት ላይ ነው ያለው። በከተማ የውሃ አገልግሎት እንዲሰጡ ከፍተኛ ገንዘብ የወጣባቸው ንብረቶች ያለምንም አገልግሎት ለብክነት እየተዳረጉ እንደነበርም አይናችን በቦታው ተገኝቶ ከአንድ አመት በፊት የዘገበ ሲሆን ከዘገባ በኋላ ለጉዳዩ ማስተካከያ መደረጉ ለማረጋገጥ ችሏል። ገቢ ከመሰብሰብ አኳያ ከዚህ በፊት እኛ ወደ ተቋሙ ስንገባ ምንም የለም፣ ባዶ ካዜና ነው ማለት ይቻላል። አሁን ላይ ያለን ትንሽ ለአንዳንድ ፊቲንግ መግዣ ምናምኖችን የሰበሰብንበት ሁኔታ አለ። ኢቭን ሌላው ነገር ቢቀር የራሳችን ማቴሪያል እንትን ብለን ማቴሪያሎች አንዳንድ ለምሳሌ አገልግሎት የሰጡ ማቴሪያሎች አሉ። እነዚህ የተበላሻሹ ቱቦች ምናምን ካሉበት አውጥተን እንደገና በጨረታ ሽጠን ለተለያየ ለዚህ ለውሃ ግብዓቶች የሚያስፈልጉ ነገሮችን የገዛበት ምናምን ሁኔታ አለ። የኢትዮጵያ ቴሌቪዥን የምርመራ ክፍል በከተማዋ በውሃ ጽፈት ቤት ላይ የታዩ ብልሹ አሰራሮች ፕሮግራም መስራቱ በከተማዋ ባሉ ተቋማት እንዲሁም በዞኑ አጥፊዎች ተጠያቂ መሆን እንደሚችሉ ትምህርት ሰጥቶ ያለፈ መሆኑን ያነጋገርናቸው የስራ ኃላፊዎችና ባለሙያዎች ይናገራሉ። በውሃ ዘርፍ ብቻ ሳይሆን ሌሎችም የአሰራር ክፍተት በሚኖርበት ቦታ ላይ እንደዚህ አይነት ተጠያቂነቱ የሚመጣ መሆኑንም ለቀጣይም ቢሆንም ሰዎቹ ግንዛቤ ውስጥ ስላስገቡ በጣም ትልቅ ፋይዳ አለው።
ይሄን ብቻ ሳይሆን በውሃ ዘርፍ ላይ ያሉ ክፍተቶች ያጠፋው አካል ወደ ተጠያቂነት ደረጃ የደረሰበት ሁኔታዎች አሉ። ይሄን ብቻ ሳይሆን ቀጣይም ያጠፋ አካል ካለ የሚጠየቅበት አስተማሪ የሆነ ሂደት ነውና ፕሮግራሙ ወሳኝ ነው። ብዙ ፋይዳ አምጥቷልና በጣም የሚበረታታ ነው። ይሄን ብቻ አይደለም ዞኑ ማይበርሰቡ ሁሉ ከዚህ ፕሮግራም ጋር ተያይዞ ያለው እንደዚህ ያሰራር ብልሽቶችን በዚህ ፕሮግራም ተነስተ ምላሽ ስለላገኙ በጣም አድናቆትም አለው። አይናችን የሚባል ፕሮግራም እንደው ትክክለኛ መንገድ ነው። ከዚህ በኋላም በሌላ ዘርፍ ላይ ቢቀጥል ደስታቸው ደስታ አይደለም። ስለዚህ የሚደነቅ ነው። ብዙ ለውጥ አምጥቷል፣ ብዙ ፋይዳ አምጥቷል። ተጠያቂነት መጠየቅ ያለባቸው ሰዎችም እየተጠየቁ ነው። ያለ አግባብ የወጡ የመንግስት ገንዘቦችም ወደ መንግስት ካዝና እየተመለሱ ነው። ህዝብ ግልጽ መረጃ እንዲያገኝ ጉዳዩን ህዝብም ጭምር እንዲከታተል በማድረግ መንግስትም ደግሞ ጉዳዩ ላይ ትኩረት ሰጥቶ እነዚህ ያጠፉ አካላቶች ወደ ህግ እንዲቀርብ ያደረገው ከእናንተ ፕሮግራም በኋላ ስለሆነ ጥሩ ነገር አለ ብዬ አይናችን የፈጠረው ትልቁ ነገር እንደኔ ሰራተኛውም የሚሰራበትን ነገር እንዲያውቅ፣ ሁለተኛ ደግሞ ኃላፊነት እንዲሰማው ብዙ ነገሮች ነበሩ። በዚህ ብዙ ቦታዎች ብዙ መነቃቃትን የፈጠረ ነው። ማለትም በየጊዜው እናንተ መታችሁ እንደዚህ ማድረጋችሁ በጣም ነው መሻሻልን በኔ በተቋምን በመወከል እኔ ማውራው በጣም ነው መሻሻልን ያሳየው። እንድንጠነቀቅ እንድንሰራ ለህዝብ ደግሞ በጣም ታማኝና በታማኝነት እንድንሰራ ነው ያደረገን። እውነቱም ህግ አለ፣ ይከታተላል፣ መንግስት አለ። በዚህ ብቻ በአካባቢው ብቻ ተዳኝተን የምንቀረው ሳይሆን ከርቁም መጥቶ የሚያይ አካል አለ የሚለው ነገር ትልቁ ሰዎች ተገንዝበዋል። የኢትዮጵያ ቴሌቪዥን የምርመራ ክፍል ለጉዳዩ ትኩረት ሰጥቶ በከተማዋ የተስተዋለውን ችግር መፍትሄ እንዲያገኝ ማድረጉ የዳውሮ ዞን አስተዳደርና ታርጫ ከተማ አስተዳደር እንዲሁም ያነጋገርናቸው የህብረተሰብ ክፍሎች ምስጋና አቅርበዋል። ፕሮግራሙ ከተሰራ በኋላ አካባቢ ላይ በደንብ ለውጥ መጥቷል ብዬ ነው የማስበው። በመይታ መንግስትም አይንም በደንብ የገለጠበት ህዝቡም የሚጠይቀውን የሚፈልገውን ነገር በሚዲያ እንዲወጣ ስለተደረገ በደንብ ህዝቡን በደንብ ሳትስፋይ ያደረገበት በደንብ ይረካበት ነው። እሱን ተከትሎ መንግስትም በጣም ትኩረት ሰጥቶ ወደዚህ ስራ እንዲሰራ አድርጓል። ችግሮች ካሉም እንዲያርም ሚዲያ ትልቅ አቅም አለው፣ መረጃ ይሰጣል። አልፎም ደግሞ ለመንግስትም ለህዝብም አቅም የሚሆን ዘርፍ ስለሆነ እኔ አይናችን ፕሮግራም ሊበረታታ የሚገባ ፕሮግራም ነው ብዬ ነው የምወስደው። ምክንያቱም ይሄ ፕሮግራም እዚህ ከተማ ገብቶ ከወጣ በኋላ በብዙ መልኩ ገንዘብ ንመሩ አካላት ወደ ጥንቃቄ ውስጥ የገቡበት ሁኔታ ነው ያለው። ለምሳሌ ከቅጽ አመላል ጀምሮ አንዳንድ መስሪያ ቤቶች ጥንቃቄ ሲያደርጉ ይታያል። ሁለተኛ ደግሞ ገንዘብ ያለ አግባብ ከታለመለት ዓላማ ውጪ ማዋል እንደሚያስጠይቅ፣ እንደገና ደግሞ የማይመለከተው ሰው ገንዘብ እንዳይጠቀም ሰፊ ጥንቃቄ እንዲያደርጉ አቅም የሆነ ፕሮግራም ነው። ስለዚህ ይሄ ፕሮግራም በእኛ ማህበረሰብ ዘንድ ትልቅ ቦታ ያለው ፕሮግራም ስለሆነ ይሄን ፕሮግራም እኛ በበኩላችን መደገፍ በሚገባን ሁሉ እንደግፋለን። ሊበረታታ ሊጠናከር የሚገባ ፕሮግራምና ተቋም ነው ብዬ ነው የምወስደው። በተለይ በደውሮ ላይ ያለው ችግር ቀርፏል። ፕሮጀክቱ እንዲጠናቀቅ ደግሞ ከዚህ በፊት ወንጀለኞች ውሃ ለግል ጥቅም ለራሳቸው የተላከውን በጀት ለግል ጥቅማቸው ያዋሉትን አስሯል። የተለያዩ ችግር በኛ ውሃ ላይ ያደርሱትን ሰዎች ፍርድ 5-5 ነው አሁን የተፈረዱ። ስለዚህ ለግል ጥቅማቸው ነው ያዋሉ እንጂ ለኛ አልተጠቀሙ። ስለዚህ እኔ ኢትዮጵያ ቴሌቪዥንን በጣም ነው የሚያመሰግኑ ተመላልሶ ይሄን ችግር ለኛ ቀርፎ አሁን በጀቱ ከእንግዲህ በኋላ ተበጅቶ ውሃው ደግሞ እየተስተካከለ ያለ በጣም ነው በኢትዮጵያ ቴሌቪዥን የሚያመሰግነው። እናንተንም ከልብ ነው የማመሰግነው። ምክንያቱም ተከታተላችሁ፣ ከዚህ በፊትም የነበረው ሁኔታው አጋለጣችሁ፣ መንግስትም ህዝብም ትኩረት እንዲሰጥ አድርጋችኋል። ይሄን አይናችን ብሎ የሰየመው አካል ወይም ይሄን አይዲያ ያመጣው አካል በመጀመሪያ አመሰግናለሁ። ይሄ ፕሮግራም ደግሞ በተለያየ ጊዜ መስዋዕትነት ሰጥታችሁ የተለያየ ቦታ ተደብቆና ተሸሽጎ ያለውን የመንግስት ሀብትና የህዝብ ሀብት ጓዳ ሰርጎት ጓዳ ገብታችሁ ጎልጉላችሁ አውጥታችሁ ለኢትዮጵያ ህዝብ ግልጽ ማድረጋችሁ ብዙ ትምህርት ነው። ብዙ ሰው እናንተን እያመሰገነ ነው ያለ። እኔ እንደውም እንደ ምክር ቤት አባል በተርጫ ህዝብ ስም እናንተን ላመሰግናችሁ እወዳለሁ።